እግዚአብሔር አምላክ ይባርክ ይሁን። ክብር ለጌታ ይሁን። የመልእክታችን መሪ ጥቅስ ወደ ሆነው የፊልጵስዩስ የጳውሎስ ወደ ፊልጵስዩስ ሰዎች የጻፈላቸውን መልእክት ምዕራፍ 4 ቁጥር 8 ላይ ያለውን ቃል ደግመን አውጥተን እናነብና እንነጋገራለን። በመጨረሻም ወንድሞች ሆይ እውነት የሆነውን ሁሉ፣ ክብር የሆነውን ሁሉ፣ ትክክል የሆነውን ሁሉ፣ ንጹህ የሆነውን ሁሉ፣ ተወዳጅ የሆነውን ሁሉ፣ መልካም የሆነውን ሁሉ፣ በጎነት ቢሆን ወይም ምስጋና፣ እንደነዚህ ስላሉ ነገሮች አስቡ። እነዚህን አስቡ በሚል ርዕስ ጳውሎስ በፊልጵስዩስ ክፍለ ሀገር ለሚኖሩ በክርስቶስ ኢየሱስ አምነው ለዳኑ ቅዱሳን የጻፈላቸውን መልእክት ተመልክተናል። የተወሰኑትን አይተናል ባለፈው ሳምንት። ላስት ዊክ ያልነበራችሁ ሰዎች ትንሽ እንዲያያዝላችሁ አንዳንድ ነገሮችን ብናገር ወዳለሁኝ። ይህንን መልእክት በደንብ የጳውሎስን ሐሳብ ለመረዳት እዚህ ጋር ያለውን ነገር ጥቂት ባክግራውንዶችን ከኋላ ያሉ ታሪኮችን መረዳት ደግሞ ተገቢ እንደነበረ ለማየት ሞክረናል። ይህ መልእክት ፊልጵስዩስ ውስጥ ላሉ በጌታ በኢየሱስ ክርስቶስ ላመኑ በከተማቸውና በግዛታቸው ግን ለሚገለሉ ቦታ ለሌላቸው ሰዎች ኢሞራላዊነት ባለበት አካባቢ በጣም ቢዝነስ በሚጧጧፍበት የወደብ ከተማ የሆነች በዚያ በጣም ብዙ ሶሻል ዳይናሚክስ ኢኮኖሚክ ዳይናሚክስ አሉ ብለን አውርተናል። ይሄ ደግሞ በአስተሳሰባቸው ላይ ተጽዕኖ ሊያደርግ ይችላል። ስለዚህ ክፉ ነገር ወደ ውስጣቸው እንዳይገባና አስተሳሰባቸውን እንዳያበላሸው ጳውሎስ እነዚህን ነገሮች አስቡ ብሎ ሲያሳስባቸው እንመለከታለን። ሁለተኛው ያነሳነው ነገር ደግሞ ጳውሎስ ይሄንን በምን ሁኔታ ላይ ሆኖ ጻፈ ማለት የነገሩን ክብደት ለማወቅ በምን ሁኔታ ውስጥ ሆኖ ነው የጻፈው ብለን ስንመለከት በዚህ ጊዜ ጳውሎስ እስር ላይ ነበር። ስለዚህ በቄሳር ፊት ይቀርባል። ፍርዱ ምን እንደሚሆን አያውቅም። ወይ ይሞታል ወይ ህይወት ይቀጥላል። ግን እንዲህ ይላቸዋል፣ ብሞት ችግር የለውም፣ ጥቅሙ ለኔ ነው፣ እሄዳለሁኝ፣ አምላኬን አገኘዋለሁኝ። ብኖር ግን ጥቅሙ ለእናንተ ነው፣ አብረን ጌታን እናገለግላለን። ግን የሚሆነው ስለማይታወቅ በመጨረሻም ብዙ ነገር ብሏቸው ማለት ነው። ያው ደብዳቤ በአንድ ትንፋሽ ነው የሚነበበው ታውቃላችሁ። እነዚህ ቁጥር ምናምን ምዕራፍ የተሰጣቸው ለእኛ በአባቶች ዘንድ በሊቃውንት የተከፋፈሉ የመጡት ለመረዳት እንዲያመቸን ነው እንጂ አንዴ ነው ጸጥ የሚያረጓት። ስለዚህ መጨረሻ ሲል የሆነ እንትን ይላል፣ አቴንሽንን ይይዛል። በመጨረሻ እነዚህ ነገሮች አስቡ። ይሄ መልእክት እንደ ኑዛዜ ሊቆጠር የሚችል መልእክት ነው ብለን አንስተን ሁለቱን የመጀመሪያዎቹን ሁለቱን ነገሮች ተነጋግረናል። ሐሳብ ምን እንደሆነም ከዛ አንጻር ሐሳባችን እንዳይበላሽ፣ ምክንያቱም ሐሳብ ብልሽት ሊያጋጥመው ስለሚችል ሐሳባችንን መጠበቅ እንዳለብን፣ ወደ አእምሯችን የሚገባ ወደ ልባችን የሚገባ ነገር ሊጠበቅ እንደሚገባው አጽንኦት ሰጥተን ተነጋግረናል። ከዚያም አንስተን ሁለቱን እውነት የሆነውን እና ምንድነው ጭምትነት ያለበትን ነገር ሁሉ የሚለውን አንስተን በደንብ ተነጋግረናል። ዛሬ እንዴት እንደሚሆን እናየዋለን። ሶስተኛ ትክክል የሆነውን ሁሉ። ባለፈው ሳምንት እንዳልኳችሁ መጽሐፍ ቅዱስ ስናነብ ቃላት በጣም ጥንቃቄ ሊደረግባቸው ይገባል። እያንዳንዱ ቦታ ላይ እኔ ባነበብኩት በአዲሱ መደበኛ ትርጉም ነው ሁሉ የሚል ተጨምሮበታል። 54ቱ ላይ እንደዛ ነው የሚለው ሁሉ
እውነት የሆነውን ሁሉ ባለፈው እንዳልኳችሁ ሰው ስለሚመርጥ ማለት ነው የሚመቸውን። አንዳንዴ እውነት የሆነውን አንዳንዴ ደግሞ ለሱ ገብቷቸዋል ሁሉ። መጽሐፍ ቅዱስን እንዴት ነው የምናነበው ተባብለናል ባለፈው? ላይን ባይ ላይን ኢን ቢትዊንስ ላይን ወርድስ በጣም ማተር ያደርጋሉ። ስለዚህ ኢንፋሲስ እንድትሰጡት ስለምፈልግ ነው። ትክክል የሆነውን ሁሉ ትክክል የሚለው ቃል ጥቅም ላይ የዋለው በዚህ ቦታ ላይ እና ሌሎች የመጽሐፍ ቅዱስ ክፍሎች ውስጥ የእግዚአብሔርን ጽድቅ ትክክለኛነት righteous የሚለውን ቃል ለማጉላት ለማሳየት ነው። አንዳንድ ጊዜ አማርኛችን እንትን ነው የሆነ ሚሳሳብ ነገር አለ አንዱ ካንዱ ጋር ይወራረሳል። ችግር የለውም እኛ እናብራራዋለን በምንችለው መጠን። አንደኛ የዮሐንስ መልእክት ምዕራፍ 2 ቁጥር 29 እና ምዕራፍ 3 ቁጥር 7 የእግዚአብሔርን ጽድቅ እግዚአብሔር ጻድቅ አምላክ እንደሆነ እግዚአብሔር ትክክል እንደሆነ ትክክለኛ እንደሆነ righteous እንደሆነ እነዚህ የመጽሐፍ ቅዱስ ክፍሎች ይናገራሉ። እንደውም ወረድ ይሉና እናንተም ጻድቅ ሁኑ። እግዚአብሔር ትክክለኛ አምላክ ነው righteous አምላክ ነው እግዚአብሔር ጻድቅ አምላክ ነው ይልና እናንተም ጻድቃን ሁኑ ጽደቁ ትክክል ሁኑ። ይላል። በሌላ አነጋገር ትክክለኛ የሆነውን ሁሉ ማሰብ ማለት ቅዱስ የሆነውን የጌታን ነገር ማሰብ ማለት ነው። ክርስቲያኖች እርስ በርሳችን ወይም ከሌሎች የማህበረሰብ ክፍሎች ጋር በሚናደርገው የዕለት ተዕለት መስተጋብር ውስጥ እውነተኞች ወይም ትክክለኞች ልንሆን ይተበቀብናል righteous መሆን ይተበቀብናል ጽድቅን የምናደርግ ልንሆን መጽሐፍ ቅዱስ ያስተምረናል። ህይወታችን በጽድቅ የተሞላ ትክክለኛን ነገር የሚያደርግ የማያወላዳ ቃሉን የማያጥፍ ቀድም እንደዚህ አብሎ አሁን እንደዚህ የማይል ትክክለኛ የሆነ ማንነትን ልናንጸባርቅ ይገባናል። ውሸትን ልንጠላ ይገባናል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል፣ በርግጥም በኢየሱስ ክርስቶስ በክርስቶስ ኢየሱስ በእውነተኛ መንፈሳዊ ህይወት አስምሩልኝ። በርግጥም በክርስቶስ ኢየሱስ በእውነተኛ መንፈሳዊ ህይወት መኖር የሚወዱ ሁሉ ይሰደዳሉ። አሁን ሁሉ የምትለው ቃል እዚህ ጋር እሷ አለች ሁሉ እንዳትረሷት እሺ። እውነተኛ የሆነ የክርስትና ህይወት መኖር ያስፈልጋችኋል ብሎ ጳውሎስ እዚህ ጋር ለፊልጵስዩስ ሰዎች እየሞገታቸው ነው። ይህ እውነተኛ ህይወት እውነተኛ የክርስትና ህይወት ደግሞ ዋጋ የሚያስከፍል ህይወት ነው። እውነተኛ የክርስትና ህይወት እኖራለሁ ካላችሁ መተው የሚገባ አይ እኔ ከጌታ ጋር እውነተኛ ሆኜ በጽድቅ ህይወት መቀጠል አለብኝ ስትሉ የምትከፍሉት ብዙ ዋጋ አለ። የምንከፍለው ብዙ ዋጋ አለ። ትክክለኛ የሆነውን ነገር ማሰብ ቅዱስ የሆነውን እግዚአብሔርን ልጁም ኢየሱስ ክርስቶስን ምሳሌ ባደረገ መልኩ ባህሪያችንን በተገቢው መንገድ መምራት ማለት ነው።
የኢየሱስ ክርስቶስን ምሳሌያዊ ህይወት መከተል በዛም ህይወት ትክክለኛ የሆነውን መንገድ መከተል ማለት ነው። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 7 እና 8 ቅድም እዛ ቦታ ጠቅቻለሁ። ልጆች ሆይ ማንንም እንዳያስታችሁ ተጠንቀቁ። እርሱ ጻድቅ እንደሆነ ጽድቅንም የሚያደርግ ጻድቅ ነው። ኃጢአት የሚያደርግ ከዲያብሎስ ነው። ምክንያቱም ዲያብሎስ ከመጀመሪያ አንስቶ ኃጢአትን የሚያደርግ ነው ይላል። ስለዚህ ጽድቅን ማድረግ ትክክለኛ ነገርን ማድረግ ከእግዚአብሔር ጋር right standing ሲኖረን ከሰዎች ጋር ትክክለኛ መስተጋብር ስናደርግ በእግዚአብሔር ዘንድ ትክክለኛ ህይወት እውነተኛ ህይወት እየኖርን ነው ማለት ያስችለናል። ይሄ ግን ቀላል ህይወት አይደለም። ዋጋ ያስከፍላል። አንዳንዴ ስራችሁን ኮስት ያረጋችኋል። አንዳንዴ ንብረታችሁን አንዳንዴ ማለት ፕሮሞት መደረግ ሲገባችሁ ዲሞት ትደረጋላችሁ። መንገድ ይዘጋባችኋል። የሚገባችሁን አንዳንዴ ይገኝም ብዙ የምናልፍባቸው መንገዳ ለምን ትክክለኛ መንገድ መምረጥ ስላለብን። ባለፈው ሳምንት ብያችኋለሁ ሶስት መንገድ የለም ለኛ አይደል? ወይ ቀኝ ነው ወይ ግራ ነው መሃል የለም ኢን ቢትዊን የለም ለኛ መርጠን ነው የምንሄደው። እግዚአብሔር ራሳቸውን ብቻ ከሚወዱ ተንኮል ከተጠናወታቸው ሰዎች ያድናል። እነዚህ ሰዎች ከትክክለኛ መንገድ ያወጡናል። አንዳንዴ ጌታን አመሰግነዋለሁ። ለምን አመሰግነዋለሁ? እንደዚህ ቀጫጫና አጠር ስላደረገኝ። ገብቷችኋል? ትንሽ ቁመቴ ዘለግ ቢል ትንሽ ጡንቻ ነገር ቢኖርኝ ባይዘወይ የጽድቅ መንገድ ትክክለኛ የሆነ መንገድ ዲማንድ ብናረጋው ራይት አለን ማለት የኔ መብት ነው ልንል እንችላለን። ግን አይሆንም። ጽድቅ የሚባል ነገር በህይወታቸው የሌለባቸው ሰዎች ጋር ዲል እናደርጋለን። እውነት ምን እንደሆነ የማይገባቸው ከጉልበተኞች ጋር ቁመታቸው ዘለግ ካሉ ሰዎች ጋር ከትልቅ መኪና ውስጥ ከሚወርዱ ሰዎች ጋር ዲል እናደርጋለን። ተመጣጣኙ ቢኖረን ምን እናደርጋለን ነው ጥያቄው። ለዛ ነው ጌታው ያመሰግናለሁ ብለው የሆነ ሸሚዝ ምናምን ሰብስባችሁ አታቁም። መብታችሁን ስለነኩባችሁ የናንተ የሆነውን ነገር ስለነኩባችሁ ምትወዱትን ነገር ስለነኩባችሁ ይነካ። እግዚአብሔርን ለመምሰል የሚወዱ ሁሉ ይሰደዳሉ። የጽድቅን መንገድ እውነተኛ የሆነውን የክርስትና ህይወት ይኖሩ የሚወዱ ሰዎች ይሰደዳሉ። የሚፈልጉትን በሚፈልጉት ሰዓት ላያገኙ ይችላሉ። አቅሙ እንኳን ቢኖራቸው አሞጽ ምዕራፍ 8 ከቁጥር 4 እስከ 6 ያለውን ቤታችሁ አደራ አደራ አንብቡት። በጣም የሚያስለቅስ ነገር ነው የሚናገረው። በጣም አሳዛኝ ታሪክ ነው። አሞጽ 8 ከ4 እስከ 6 አራተኛውን ሐሳብ እንነጋገራለን። ንጹህ የሆነውን ሁሉ ሁላችሁም እንደምታውቁት በአይሁድ ስርዓት ውስጥ ንጽህና በጣም ከፍተኛ ቦታ አለው። ማለት ጥንቅቅ ብለው ነው የሚሄዱት። እጃቸውን ይታጠባሉ። ያደርጉትን ነገር ያደርጋሉ። በቃ ንጹህ ናቸው። ሁሉ ግዜ ስርዓት አላቸው። እንዶም የንጽህና ስርዓት አላቸው አይደል? ንጹህ የመሆን ስርዓት አላቸው። ባለፈው ሳምንት እንደተመለከትነው ማርቆስ ምዕራፍ 7 ላይ ስለ ንጽህና አንድ በጣም አነጋጋሪ የሆነ ነገር እንደተፈጸመ ለመመልከት ይችላል። ሐዋርያቱ ከኢየሱስ ክርስቶስ ጋር ሆነው ባልታጠበጃቸው ምን አደረጉ?
ተመገቡ። ከዛ አይሁድ ጻፍት ፈሪሳውያን የሃይማኖት አባቶች መጡና አንተ እባክህ ስርዓት አስይዝልን። እነዚህ ሰዎች ከስርዓት ውጪ ይሄዱ ነው። እጃቸውን አይታጠቡም፣ ንጽህናቸውን አይጠብቁም ሲሉት ከአፍ የሚወጣው ነው የሚያረክሰው። በአእምሯችሁ ያለው በልባችሁ ውስጥ ያለው ነገር ነው የሚያረክሰው እንጂ ወደ ውስጥ የሚገባው አያረክስም። ስለዚህ መጠንቀቅ የሚገባችሁ አተኩራችሁ ልትመለከቱት የሚገባችሁ ነገር ቢኖር የልቦናችሁንና የአእምሯችሁን ጉዳይ ነው። እሱ ድርጊታችሁን ይመራል። ዲክቴት የሚደረገው በውሳኔያችሁ ላይ፣ በአነጋገራችሁ ላይ፣ በአካሄዳችሁ ላይ፣ በግንኙነታችሁ ሁሉ ላይ የሚንጸባረቀው በልብ የሞላ በአእምሮ የሚብሰለሰል ሀሳብ ነው። ስለዚህ ልባችሁን መርምሩት። እንደውም ሌላ ቦታ ይላል እናንተ እኮ ቢከፈት ጉዳችሁ መቃብር ናችሁ። ከላይ ስትታዩ ልቅልቅ የተደረገ ሹ ያለ ሴሚተሪ፣ ይሄ የመቃብር ቦታ። አንዳንድ ቦታ ምን አንዳንድ ቦታ ብዙ ቦታ ስትሄዱ መቃብር ቦታ አዝናችሁ አታውቁም? ማለት በሚሊየን ሊቆጠር የሚችል ውስጡ ግን ምንድን ነው? ባዶ ነው። ላያችሁን ታሳምራላችሁ፣ ውስጣችሁ ቢፈተሽ ጉዱ ብዙ ነው። ስለዚህ የውስጣችሁን ቴክ ኬር አድርጉ ነው የሚላቸው። በዚህ ክፍል ላይ በጥቂቱ ደፈር ብዬ የምናገረው እና የመጽሐፍ ቅዱስ የዚህ ክፍል ዋነኛ ሐሳብ የሆነው ንጽህና ጾታዊ ግንኙነት ላይ ያለን ንጽህና ነው የሚያመለክተው። ሴክሹዋል ፒውሪቲ ነው የሚያመለክተው። ልብ በሉ፣ ፊልጵስዩስ ያለችው እንዴት ባለ ሁኔታ ነው ያለችው ብለናል። ወደብ ናት። የወደብ ከተማ ብዙ ወጪ ወራጅ የሚመጣና የሚሄድ በጣም ብዙ ትራንዛክሽን ያለባት ቦታ ናት ማለት ነው። ወርቅ የሚወጣባት በብር ሀብት የከበረች ሲደመር ብዙ ወታደሮች፣ የሮም ወታደሮች የሰፈሩባት እና ድብልቅልቅ ያለ ነው። እዚህ ውስጥ ሴክሹዋል ፒውሪቲን መጠበቅ ያስፈልጋችኋል። ንጹህ የሆነ ህይወት ያስፈልጋችኋል። ከሴሰኝነት መጠበቅ አለባችሁ ነው ብሎ የሚናገራቸው። ሁለተኛ ቆሮንቶስ ምዕራፍ 11 እንደዚህ ብሎ ይናገራል። ምዕራፍ 11 ቁጥር ከቁጥር 1 እስከ 3 ያለውን አነባለሁ። ይሄ ክፍል የሚያወራው ንጽህት የሆነችውን ድንግል ለክርስቶስ ለማቀረብ ለአንድ ባል አጭቻችኋለሁና፣ ነገር ግን እባብ ሔዋንን በተንኮል እንዳሳታት ምናልባትም የእናንተ ልቦና ተበላሽቶ ለክርስቶስ ካላችሁ ቅንነትና ንጽህና እንዳትወሰዱ እሰጋለሁኝ። ንጽህና ያው ቆሮንቶስ የተጻፈው በአንደኛው ጉዳይ በሴክሹዋል ኢምፒዩሪቲ ምክንያት እንደሆነ ታውቃላችሁ። የአባቱን ሚስት ያገባ ልጅ አለ በመካከላችሁ፣ ዝሙት አለ በመካከላችሁ፣ ምንም የሚደበቅ ነገር የለም ብሎ በጣም በኃይለ ቃል ነው የሚናገራቸው። ስለዚህ እንደዚህ ያሉ ቃላት በተለይ ንጽህና የሚለው ቃል እዚህ ጋር የገባው ለማመልከት ሴክሹዋል ፒውሪቲን ኤምፋሳይዝ ለማድረግ ነው። ኤፌሶን 5 ከ3 እስከ 5
እንድታነቡት አበረታታችኋለሁ። በጣም አንድ የገረመኝ ቃል አለ። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 22 ላይ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 22 ላይ እሺ ስለ ከሴቶች ጋር ከእናቶች ጋር እንዴት ጢሞቴዎስ ትሪት ማድረግ እንዳለበት ጳውሎስ በጣም አጽንኦት ሰጥቶ የሚናገርበት ክፍል ነው። ሜቢ ሁለተኛ ይሆን አንደኛ ላይ እኔ አንደኛ ነው አይደል? አዎ አንደኛ ነው። ምን ይላል? ወጣት ሴቶችን እንደ እህቶቻችሁ ተመልከቷቸው። በጣም ነው የገረመኝ። አሮጊቶችን አክብሯቸው። ወጣት ሴቶችን እንደ እህቶች እንደ ራስህ እህቶች ውደዳቸው። የኛ ቤተ ክርስቲያን ይቺ ማህበር በጣም በወጣት የተሞላች ማህበር ናት። ማለት ግልጹን ካልተነጋገርን ማን መጥቶ እንዲነግረን እንፈልጋለን? ወጣቶች፣ ወንድሞች፣ እህቶች በጣም በጥንቃቄ መመላለስ አለብን በዚህ ጉዳይ ላይ። ምክንያቱም የብዙ ሰዎችን፣ የብዙ አገልጋዮችን፣ የብዙ ቅዱሳንን ህይወት ሳይታወቅ የበረዘ ሩጫቸውን የገታ በጣም ከባድ ሁኔታ ስለሆነ ማለት ነው። ስለዚህ ልብ ልንል ይገባል። ላፍታም መዘናጋት የለብንም በዚህ ጉዳይ ላይ። ሐሳባችን ውስጥ ከገባ ስለ ሐሳብ አይደል እያወራን ያለ ነው? እነዚህን ነገር አስቡ አይደል የሚለው? ንጹህ የሆነውን ነገር አስቡ አይደል የሚለው? ይሄንን ነገር በማይገባ መልኩ ባሰብን ጊዜ ልናደርገው የምንችልበት እድል በጣም ሰፊ ነው። ያኔ ሰይጣን ያገኘናል፣ ሩጫችንን ይገተዋል፣ ለእግዚአብሔር ካለን ቅንነት ያጎድለናል። ጀግና ነኝ ችግር የለውም ምናምን አትበሉ። እሺ ማንም ብረት ለባሽ የለም እዚህ፣ ሁሉም ስጋ ለባሽ ነው። መጠበቅ አለብን፣ መጠንቀቅ አለብን ሁላችንም። በተለይ ብዬ ቅድም ለወጣቶች ኢንፋሲስ ለመስጠት ስለፈለግኩ ነው እንጂ ሁላችንም፣ እያንዳንዳችንን ሴጣን አድፍጦ ነው የሚጠብቀን። ስንገባለት ይቆልፋል፣ ከዛ ያሳፍረናል። ማዋረድ አይደል ስራው እሱ? ማሳፈር፣ የበታችነት እንዲሰማን ማድረግ፣ ከሩጫችን እንድንገታ። በዚህ ጉዳይ ብዙ ይከታተለናል። እግዚአብሔር ይርዳል ንጹህ እንድንሆን፣ ንጽህናን ያለውን ነገር እንድናስብ ጌታ ይርዳል። ጥቂት ሁለቱን ነገሮች ጥቂት ነካካና እጨርሳለሁኝ። ተወዳጅ የሆነውን ሁሉ የሚል አምስተኛውን እናያለን። ይህ ቃል በጥቅም ላይ የዋለው በዋነኝነት በአዲስ ኪዳን ውስጥ እንደሆነ ምሁራን፣ የመጽሐፍ ቅዱስ አዋቂዎች ይስማማሉ። በትርጉም ደረጃ ተስማሚ፣ በሚሰማው ሰው ዘንድ ተቀባይነት ያለው፣ የሚያስደስት የሚሉትን ሀሳቦች ሊይዝ ይችላል። ተወዳጅ የሚለው ማለት ነው ቀልብን የሚይዝ አይነ ግቡ የሆነ ወደድኩት አይደል የምንለው አደል ወይ የሚመች እንደማለት ነው። ስለዚህ ምንድነው የምናስበው? ከዚህ አንጻር ምንድነው ቀልባችንን የሚገዛው? አይነ ግቡ የሆነልን ነገር ምንድነው? አይነ ግቡ ሆኖ ይሄዳል ወደ አስተሳሰባችን። በህይወታችን ውስጥ የምንሳሳለት ምንድን ነው? የምንወደው ነገር ምንድን ነው? የምናስበው እለት እለት የምናጠነጥነው
ስናስቡ ደስ የሚለን ነገር ምንድን ነው? የምንወደው ስናስቡ ከእግዚአብሔር ጋር ቀኖቹ ነው ቀጥተኞቹ ነው ችግር ካለም እሱ ያርመዋል ያግዘናል እግዚአብሔር ለማንም አሳልፎ አይሰጠንም ባይዘው እግዚአብሔር ሰው አይደለም እኛን ለሶስተኛ ወገን አሳልፎ በመስጠት ክብር አያገኝም ሚስጥርን የሚጠብቅ ደግሞ ታሪክን የሚቀይር አምላክ ነው ምን ቸገርበት ነገር ካለ ይሄው አለሁኝ ይሄው እቺን ጉዳይ አልወዳትም ጌታ ሆይ ይሄው ያው ያጠቃጭ ነው በቀንነት አንዳንዴ በጣም ነው የሚገርመኝ ምንድነው የሚገርመኝ በጓደኞቻችን ወይም በወዳጆቻችን ፊት ያለንን ግልጽነት ከእግዚአብሔር ጋር የለንም እግዚአብሔርን እናፍራዋለን አጋጥሞቹ አገ አረ አረ ለእግዚአብሔር ባይደገም ብራብን እንላለን ለሌላ ሰው ግን እንነግራለን ያ ሰው እግዚአብሔር ካረደው ይቸረችርልናል አይደል አዎ ጌታን አትፈሩት ማለት እና ከብረዋለን አባታችን ነው ከሱ ሌላ ለኛ የሚራራ ማንም የለም ስለዚህ እንደ አባታችን ቀርበን ይሄውልህ ጉዴ ይሄ ነው እንደወደድክ አደርግ ለአይኗ አማራት ለአይኗ ማረካት ወደደችው ያንን ፍሬ ዲርሊ ወደደችው የተቀባይነት ነበረው ይሄ ፍሬን ብትበይ በአፒሊንግ ነበረ ይሄን ፍሬ ብትበይ እንደ እግዚአብሔር ትሆኛለሽ don't you get it አረ በእናትሽ ነቃበይ እንደ እግዚአብሔር ትሆኛለሽ በቃ ውስጧን አረሰረሰው ይሄ ሐሳብ አረካት ተቀባይነትን አገኘ ወደደችው ስታደርገው ህይወት ወደ ተቃራኒ መንገድ ጀመረ የህይወት አቅጣጫ ተቀየረ ወደፊት የነበረው ወደ ኋላ ሆነ እግዚአብሔር መጣና በልጁ በኢየሱስ ክርስቶስ እንደገና ሪቨርስ አደረገው እንጂ ስለዚህ ለአይናችን ቅቡልነት ያለው ነገር ለአእምሮአችን ቅቡልነት ያለው ነገር ተወዳጅ የሆነ ነገር ደስ የሚለን ነገር ሲንሰማ የሚጣፍጥ ነገር ቀልድ ቧልት ዋዛ ፈዛዛ ኮሜዲ የተለያዩ ነገሮች ውስጣቸው ግን መርዝ ያለባቸው ምንድነው የምንወደው ተወዳጅ የሆነ ነገር ነው እናስመው አስተሳሰባችን ተወዳጅ በሆነ ነገር ላይ ነው ያተኮረው አይኖቻችን በሚወደዱ እግዚአብሔር በወደደው እኛ ልንወደው በሚገባን ነገር ላይ ነው ያተኮረው እኔን ጀምሮ ስድስተኛ መልካም የሆነውን ሁሉ መልካም የሆነውን የምናስበው ወስጣችን እውነተኛ እግዚአብሔር ፍቅር ሲያይል ነው መልካምነት ከእግዚአብሔር ፍቅር ጋር ተያያዥ ናቸው ፍቅር የሌለው መልካም ሊሆን አይችልም ደግ ሊሆን አይችልም መልካምነት ወይ መልካምነትን ማድረግ ከሌሎች ጋር ደግሞ የተያያዘ ነው መልካም የምንሆነው ለራሳችን አይደለም አይደል መልካም የምንሆነው ለሰው ነው መልካም ምን ሆኖ ለወንደሞቻችን ነው ለእህቶቻችን ነው ክፉ ለሚያደርጉብን ነው ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል አረ መጽሐፍ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር አበክሮ ይናገራል በመካከላቸው መልካም ያልሆነ ነገር በመስማቱ መልካም ነገር እንዲሆንላቸው ፍቅር እኮ ይሄንን አይፈልግም
እያለ እነዚህን ቨርቹ የሚመስሉ ነገሮች አሁን ያያየናቸው ካሉ ነገሮች ጋር በጣም ተዛማጅነት ያሉ ያላቸው ነገሮች እናገራለን። ይሄ ለቆሮንቶስ ሰዎች የሚሰብክላቸው ፍቅር የሚታወቀው በታጋሽነቱ ነው። ምቀኛ ባለመሆኑ ነው። የለቀምኳቸው ናቸው እዛ ውስጥ። ባለመመካቱ ነው። ባለመታበዩ ነው። ተገቢ የሆነ ነገር ተገቢ ያልሆነ ነገር ባለማድረጉ ነው። ራስ ወዳድ ባለመሆኑ ነው። ባለመበሳጨቱ ነው። ደግሞ በደልን ባለመቁጠሩ ነው። ከነዚህ ውጭ መልካምነት ምን አለ? ምን ብናደርግ ነው መልካም የምንሆነው? መልካም የሆነውን ነገር ምናስበው ምን እናስባለን? ከዚህ ውጭ በጎ የሆነ ትግስት ያለበት የማንመካ የማንቀና በደልን የማንቆጥር ይቅር ባዮች ኤክሰትራ ስንሆን የእግዚአብሔር መልካምነት በእኛ ህይወት ወደ ሰዎች ይንጸባረቃል። እነዚህ ነገሮች ታስባላችሁ? ስለ መታገስ ታስባላችሁ? ስለ አለመቅናት ታስባላችሁ? ምቀኛ ላለመሆን ታስባላችሁ? ትላንት አንድ ታሪክ እየሰማው ነበር። አንድ መኪና ላይ ሁለት ደላሎች መጡ አሉ። ከዛ በኋላ አንደኛው ደላላ ገንዘብ እጥረት ውስጥ አለ፣ አንደኛው ደና ነው። ስለዚህ ይሄ ገንዘብ ያለው ሰው ምን ብሎ አሰበ? ገንዘብ ስላለው ስለሌለው በቃ እሱ ይውሰድ ኮሚሽኑ ብሎ ለሱ ለቆለት ሄደ። መልካምነት አይደል ማለት? የሆነ ፌንሲ ወርዶች አይደሉ። እኔ ቅድም በማን ነው ባለፈው ሳምንት ብያችኋለሁ፣ እኛ ሰልፍ ሄልፕ ትምህርት አይደለም እዚህ ጋር የምንማረው። ማለት እኛን የሆነ ከዝቅተኛ ቤተሰብ እነዚህ ነገሮች አስበን ወደ ከፍተኛ ቤተሰብ ለመሸጋገር አይደለም ጥረታችን። ከምነዳው አቶዝ ወደ ቱሰን ለመሸጋገር አይደለም እነዚህ ነገሮች የማጠነጥነው። ከምኖርበት ባለ ሁለት ክፍል ኮንዶሚኒየም ወደ ተንጣለለ ህንጻ እንድገባ አይደለም እነዚህ ነገሮች ላይ ማጠንጠን የሚገባኝ። እግዚአብሔር ክብር ይወስድ ዘንድ ነው። በህይወታችን ደምቆ ይታይ ዘንድ ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው በሰማይ ያለ አባታችሁን እንዲያከብሩ ብርሃናችሁ በሰዎች ሁሉ ፊት ሁሉ አስምሩበት። መልካምነት ፕሪፈረንሻል አይደለም። ሚኒንግ ለጓደኛችን ብቻ አይደለም መልካም እንሆነው፣ እየመረጠን ብቻ አይደለም መልካም እንሆነው፣ ለሰዎች ሁሉ ያጠቃናል አይደል? እንደዛ ለምናቀው መልካም እንሆናለን። አይተነው ለማናቀው ሰው አልፎ አንጀታችን ይጨክናል አይደል? እንደዛ እኮ ነው እነቱ። ጳውሎስ እነዚህ ነገሮች አስቡ ካለ በኋላ በ10 ደቂቃ ውስጥ ጨርሳለሁ፣ 7 ሰዓት ላይ ማለት ነው። እነዚህ ነገሮች አስቡ ካለ በኋላ በሁለት አንኳር ማሰሪያ ሀረጎች ይቋጫቸዋል። እነዚህን 6 ጉዳዮች በጎነት ያለበትን ነገር ቢሆን በጎነት ያለበት ነገር ሁሉ ቢሆን ይላል አይደል? ለምስጋና የሚሆን ነገር ሁሉ ባለ እንደዛ ከሆነም ምስጋና የሚያስገኝ ከሆነም በጎነት የሚያስገኝ ከሆነም በጎነት የሞላበት ነገር ቢሆንም እነዚህ ነገሮች ላይ ትኩረት ስጡ። በጎነት ያለበትን ነገር ሁሉ አስቡ የሚለውን በደንብ ለማጉላት ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 እና 5ን ማንበብ ትችላላችሁ። ለምስጋና የሚሆነውን ነገር ሁሉ ላይ ትኩረት ማድረጋችንን ስንመለከት ደግሞ ለእግዚአብሔር ምስጋና ሊያመጣ የሚችለውን ነገር ማሰብ በየቀኑ በየጊዜው ክብር ያመጣል ለጌታ። እውነት እግዚአብሔር ይመሰገናል እነዚህ ነገሮች ሳደርግ የሚለው ልናስብ ይገባናል። ፊልጵስዩስ እዚሁ ምዕራፍ 1 ቁጥር 9 እና ከ9 እስከ 11 ያለውን እንድታነቡ አሳስባችኋለሁ። ጥቂት ነገሮች ልናገር።
እነዚህ ነገሮች سناስብና سناስታውሳቸው ሶስት ነገሮችን ልብ እንድትሉ እንደ ወንድም እወዳለሁ። እነዚህ ነገሮች ስታደርጉ በውሳኔዎቻችሁ ላይ አሉታዊና አወንታዊ ተጽዕኖ ስለሚያደርጉ ጥንቃቄ በጣም ልናደርግ ይገባናል። ውሳኔያችንን ዲክቴት ያደርጋሉ ማለት ነው። ሁለተኛ እነዚህ ነገሮች ባህሪያችንና ድርጊታችንን እንዲገሩልን በእነዚህ ጉዳዮች በእነዚህ ስድስት ነገሮች ድርጊታችን ህይወታችን ጉዟችን እንዲገራ ፍቃደኛ መሆን አለብን። ፍቃደኛ ካልሆነን ብዙ ለውጥ አይመጣም። በአንድ ቀን የሚመጣ ለውጥ የለም። ፕሮሰስ ነው። ህይወት በየቀኑ ትግል አላት። አንዳንዴ እጭ ምናምን እንላለን አይደል? ኢየሱስ ግን አሸንፏል ሁሉንም። እሱ ወደፊት ያስሮጣናል። በሱ ላይ ተስፋ አለን። እነዚህ ጳውሎስ አስቧቸው ያላቸውን ነገሮች ለእውቀት ብቻ እናደርጋቸው። ኦ እኔ እኮ አቃቸው መልካም መሆን አለብን። አይ እውነተኛ የሆነ ነገር እኮ ይላል ቃሉ። ለሜንታል ኤክሰርሳይዝ አይደለም እናስባቸው። ለመተግበር ለመሆን ለመለወጥ ማሰብ አለብን። እነዚህ ነገሮች ለማድረግ ጥቂት የሚረዱ ምክረ ሐሳቦችን አስቀምጬ ጨርሳለሁ። የኢየሱስ ልብ ሊኖረን ግድ ነው። እነዚህ ነገሮች ማድረግ ካስፈለገን የኢየሱስ ልብ ሊኖረን ዳግም መወለድ ያው እዚህ ጉባኤ እስከማቀው ድረስ ዳግም ያልተወለደ የለም ካለ በኋላ አመሪዎችን ማናገር ይቻላል። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን መከተል ያንን ደግሞ በየዕለቱ አፍርም ማድረግ ጌታ ሆይ አንተ ነህ ዛሬ እያለን እኔ ክርስቲያን ነኝ አንተ ልጅ ነኝ እያለን መሄድ አለብን። ሮሜ 1:28 ኤፌሶን 2:1 እነዚህ ነገሮች ይጠቁማሉ። በሮሜ ምዕራፍ 8 ቁጥር 7 እና 9 ከ7 እስከ 9 በኃጢአት የተገዛ አእምሮ ከእግዚአብሔር ጋር ጠበኛ ነው ይላል። አያችሁ በኃጢአት የተገዛ አእምሮ ይሄ ማሰቢያው ክፍል ማለት ነው። በኃጢአት ከተገዛ ጠበኛ ነው የሚሆነው። ስለዚህ ከክርስቶስ ኢየሱስ ጋር የተዛመደ አስተሳሰብ ሊኖረን ይገባል። አእምሯችን ክፉ የሆነ አስተሳሰብ በአእምሯችን ክፉ በሆነ አስተሳሰብ እንዳይመረዝ ልንጠብቀው ይገባል በየዕለቱ። ስለዚህ ሐሳብ ስለሚመረዝ ስለሚበላሽ ሰይጣን ሁሉ ጊዜ ሐሳባችን ላይ ስለሚሰራ ስለሚያቀብለን በጣም ሴፍ ጋርድ ልናደርገው ይገባናል። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 9 ያለውን ታነባላችሁ። ባገኘነው እድል ሁሉ ከጌታ ቃል ጋር የተጠበቀ ህብረት ማድረግ ቃሉን ማሰላሰል ቃሉን ማሰብ አለብን። ሁላችሁም እንደምታስታውሱት ኢያሱ ምዕራፍ 1 ቁጥር 6 እስከ 8 ያለው ቃል ለኢያሱ በጣም መመሪያ ነገር ነው የተሰጠው። ቃሉን በሌሊትም በቀንም አስበው። የእግዚአብሔርን ቃል ካሰብን የምናገረው የተገራ ነው፣ የምናደርገው የተገራ ነው። ውሳኔዎቻችን እግዚአብሔርን የሚያስደስቱ ለሰው ደግሞ ጥቅም የሚያመጡ ናቸው። አንባቢ ካልሆናችሁ መጽሐፍ ቅዱስ ቻሌንጅ ካለባችሁ ይሄንን ገልጦ ማንበብ አለ ኦዲዮ አይደል? ቃሉን አንብቡ። ቃሉን ደግሞ መስማት ይቻላል። በጣም ዘመናዊ ዘመን ውስጥ ነው የምንኖረው። ስለዚህ ኤክስኪውዝ የለም ማለት ነው። የእግዚአብሔርን ቃል ላለማንበብ ምንም የምናመጣው ምክንያት የለንም። ጥያቄው ቃሉን እናውቃለን? ቃሉ በእኛ ውስጥ በሙላት አለ? ሌላው ደግሞ በጣም እየተረሳ የመጣው ቃሉን በቃላችን እናጠናለን ወይ? ግልጽ ነው አይደል? ማቴዎስ 5:16 እንደዚህ ይላል፣
ኤፌሶን 4 እንደዚህ ይላል እንላለን ወይ ይሄንን እናጥና የትምርት ቢሆን ኤ ለማምጣት ይው ከገጿ ጫፍ እስከ ገጿ መጨረሻ ድረስ ሽንድድ አይ ይዘው እኮ ነው ወዛ አይደለም ምናምን ሁላ እንላለን እግዚአብሔርን ቃል ለማንበብ ግን ዳተኞች ነን ቃሉን እናንብብ ከቃሉ ጋር ጊዜን እናሳልፍ ሌላኛው በጣም ትኩረት ልንሰጠው የሚገባን የቀደሙንን የእምነት አባቶች እንመልከት እውነተኛ የሆነ እነዚህ ነገሮች ለማድረግ አባቶች አሉ ያለፉ አባቶች አሉ ይሄዱ አባቶች አሉ በጣም የሚያስቀና መንገድ ይሄዱ የታመኑ ወታደር ሆነው የቆሙ ለጌታ ህይወታቸው ክርስቲያን መሆንማ እንደሱ ነው እንደሷ ነው የሚያስብል በጣም የተወደዱ ወንድሞችና አቶች አባቶችና እናቶች በዙሪያችን አሉ እንደ ደመና አሉ እነሱን እንመልከት ምክንያቱም እንደኛ በብዙ ነገር ውስጥ ስላለፉ ማለት ነው ባዮግራፊ ማንበብ ማትወዱ ከሆነ ጀምሩ ማንበብ የአባቶችን የእናቶችን የእምነት አባቶችን ታሪክ አንብቡ አንድ ሰው በተቻለ መጠን እንደዚህ ብሎ ተናገረ በተቻለ መጠን እነዚህ ሞደርን ቤስት ሴሊንግ ክርስቲያንስ የሚያወጡትን መጽሐፎች አታንብቡ ማለት ላይ ላይውን ነው ጥልቀት ያለው ነገር አይጽፉም አሉ በጣም ጠለቅ ያለ ህይወትን በደንብ የሚመረምር ከእግዚአብሔር ቃል ጋር የተቆራኘ ጽሑፍ የሚያበረክቱ ወንድሞችና እህቶች አሉ እነዚህን እንደ ልምድ ልንወስድ ይገባናል ሌሎቹ ያው ሽቀላ ያጠቃቸዋል እንደማለት ነው ማለት የሚጽፉት ነገር ለአይን የሚጥም ይመስላል ገለጥ ገለጥ ስታረጉት ግን ከጉግል ከዊኪፒዲያ የተቀዳና የተተረጎመ ነው ሌላ ምንም ብዙ ነገር የለው ስለዚህ እውነተኛ የሆነ ከእግዚአብሔር ቃል ጋር አብሮ ሊነበቡ የሚችሉ መጽሐፍትን ማንበብ ተገቢ ነው የመጨረሻው መንፈሳዊ የሆኑ ዝማሪዎችን መዘመር ማዳመጥ እነዚህ ጳውሎስ አተኩሩ ያለንን ነገር እንድናተኩር ያስታውሱናል አሉ አይደል መዝሙሮች እ አሉ እኮ መዝሙሮች አይነት አለው እውነትን አሳየኝ ካንተ ኋላ እንድሮጥ መጽናትን ስጠኝ የዘላለም ቤት አለኝ ህይወት ይጠብቀኛል ጌታ ሆይ ጠብቀሃለሁ በእምነት እኖራለሁ ረዳቴ እግዚአብሔር ነው ምናምን የሚሉ መዝሙሮች አሉ ወደ እግዚአብሔር የሚያስጠጉን ጌታን እንድናስብ የእግዚአብሔር የሆነውን ነገር እንድናስብ የሚገፈትሩን የሚያበረታቱን መዝሙሮች አሉ ጌታ ሆይ ካንተ ስር መሆን እፈልጋለሁ የሚያንጽ እንበረከካለሁ በፊት እማጠናሃለሁ ሳልጸልይ አልውልም ወደ ኢየሩሳሌም ተከፍቷል መስኮቴ ፎከስ እናርግ የሆነ ቁም ነገር ያለው ነገር እንስማ በእውነት ነው ማለትቹ እግዚአብሔር ይርዳል አንድ ሚሽነሪ አንድ ህንዳዊ ያገኘና ህንዳዊው እንዲህ አለው በህይወቴ ውስጥ አለው በልቤ ውስጥ ሁለት የሚጣሉ ውሾች አሉ አለ አንደኛው ጥቁር ነው አንደኛው ነጭ ነው ግን በጣም ነው የሚጣሉት አለው ሚሽነሪው ህንዳዊውን ሽማግሌ ምን አለው የትኛው የሚያሸንፍ ይመስልሃል አለው ከዛ አንዳዩ ሽማግሌ ብዙ የቀለብኩት ያሸንፋል አለው ህይወታችንን በመንደነ ምን ቀለባት ውስጣችን በመንደነ የተጠቀጠቀው ጳውሎስ አእምሮአችሁን አስተሳሰባችሁን እነዚህ ነገሮች ላይ ያተኩሩ ብሎ ይመክረናል እውነት የሆነውን ሁሉ ጭምትነት ያለበትን ነገር ሁሉ ትክክል የሆነውን ሁሉ ንጹህ የሆነውን ሁሉ ተወዳጅ የሆነውን ሁሉ መልካም የሆነውን ሁሉ አስቡ እግዚአብሔር ሁላችንን ይርዳን እንጸልይ